እኔ ደግሞ ተስፋ የምቆርሰው አይደለሁም። በነገር የተጣጧፈ ጦርነት ላይ ምጽዋ ነበርኩ ነግሬሃለሁ። እስቲ በሱ በዛው እንደዚህ ከእስልምና ጋር ሞር የተዋወቅበትን እስልምና የተሰበኩበት ነው እንጂ ምን የተዋወቅኩበት ነው? እስላም የሆንኩበት የተሰበኩበትን ቀን እኮ ነው የምነግርህ። ምጽዋ በ1982 ዓመተ ምህረት የካቲት መጀመሪያ ላይ ኮንቬንሽናል ዋር በቃ የተሟላ መካናይዝ ጦርነት የተካሄደበት ነው። የምድር ጦርና ስድስተኛ ክፍለ ጦር ነበር። ጀነራል ሰርቶ ሾመ ነበሩ ያንን ይመሩ የነበሩት። የእኛ ጀነራሎች ነበሩ የኢትዮጵያ ባህር ኃይል ጀነራሎች። እኛ ባህሩን ይዘን ዳርዳሩን ይዘን እንዋጋለን። ሻቢያ መጣ። እዛ ጦርነት ላይ 4 ቀን ተካፍያለሁኝ። ከየካቲት 1 እስከ የካቲት 4 ቀን ያኔ የባህር ኃይል ነበርኩኝ። ባህር ኃይል ነበርኩኝ። መሬት ወርጄ ነበር የምሰራው። ኦፊሴ መሬት ላይ ስለነበር እኔ መሬት ነበርኩ። ስለዚህ ክላሽንኮቭ ይዤ ምሽግ አለ ሄጄ የምጠብቅበት እዛ ጋ ቁጭ ብዬ እጠብቃለሁ። በዛ በኩል ይመጣ ካለ ያው ዘንቦ ላስሎንኩ ቃታ መሳብ ነው። እንዳይገሉ እኮ ነው መግደል ያለብን እንደ አሜሪካ ወታደር። እኔ እንደ አሜሪካ ወታደር ነው። ከገለከ ልትገለኝ ከመጣህ የመስት አክሽን ወስዳለሁና እዛ ጨው በረሃ ነበር የተኛሁት። በደንብ ይታየኛል። ትዕይንቱ በጣም ሰፊ ነው። 4 ቀን እዛ ጋር ቆየሁ። ውሃ አልጠጣሁም። 4 ቀን 4 ቀን እንቅልፍ አልተኛሁም። 4 ቀን ምግብ አልበላሁም። በነገራችን ላይ እነዚህ ነገሮች ትዝ የሚሉ ሰላም ሲሆን እንጂ ውስጥህ ይተወዋል። በቃ ሁሉም ነገር ተበላሸ። ድብልቅልቅ ያለ ጦርነት ሆነ። የሚያዘኝ የለም። ትእዛዝ የሚሰጥበት ኮማንድ ተመቷል። ራስን የምገድል ግደል፣ የምትጠፋጥፋ ዋቴቨር ሲሆን ዘነቦላ አቀድኩ። አይሞት እዛ ጦርነት ውስጥ ነው ያለው። በዚህ በኩል እንዲህ ሻቢያ ወታደር እንደዚህ አያቸዋለ። የእኛም ሰዎች ገብቶ ይሄ ቀይ ባህር ዳርቻው ሰማያዊ አረንጓዴ የተቀባ ነው የሚመስለው። በቃ ባህሩ ያዘው ሰው። እኔ በደንብ ነው የተዘጋጀሁት፣ በስነ ልቦናም በምንም። ኤርትራ ውስጥ በእያንዳንዷ ቀን የምትዘጋጅባት ቀን ናት፣ አለበለዚያ ትሞታለህ። እኔ ደግሞ በድል አድራጊነት አዲስ አበባ መግባት፣ በግል እኮ ድል ማድረግ ይቻላል። የምወዳትን ልጅ መጥበስ፣ የጠበስኳትን ልጅ ማግባት፣ ዘሬ እንዲቀጥል መሆን አለበት። እቅድ ይሄ ነው። በዛ አይነት ጦርነት ሆኜ ይሄን ነው የማቅደው። ስለዚህ ወደ ባህር ተመለስኩኝ። በቅዴ መሰረት ረጅም ጊዜ የዋና ልምምድ አለኝ። ቀይ ባህር ላይ ከአመት እስከ አመት የዋኘሁበት ጊዜ አለ። ምሳዬን ክደም ማስቀምጥሉና ባህር ገባለሁ። ዋኝቼ ተመልሼ ምትቼ እበላለሁ። ይበላልሃል ሚዛን እና ያ ልምምድ ምንድን ነው የጠቀመኝ? የመጨረሻው ቀን ደረሳ። አንድ ቀን መርከቧ እንደምትመታ እንደምሰምጥ፣ የመጨረሻው ጦርነት ምጽዋ ላይ እንደሚሆን፣ እዛ ቦታ ላይ ነፍሴን እንደምከፍል አውቀዋለሁ። እኔ ደግሞ በቀላል ነፍሴን የምከፍል ሰው አይደለም። ለምንስ ደግሞ ሞተው ንገረኝ። አስብኩ፣ አወጣሁ፣ አወረድኩኝ። መጨረሻ በውሳኔ መሰረት ወደ ባህሩ ነው ሄድኩት። ለዋና ልጀምረው ዋና ልጀምር። አሁን በቅዴ መሰረት መጀመሪያ ወደ ርዕሰ ምድሪ ነው የምዋኘው። ርዕሰ ምድሪ ማለት ሬድ ላይትና ግሪን ላይት የሚባላል የወደቡ መግቢያ በር። ከዚህኛው በር ወደዚህኛው በር ነው የሚሄደው። ግን አንዳንድ ተንኮለኛ አለ። ዝም ብሎ በራሱ ኮምፕሌክስ ይመታሃል በጥይት። ስለዚህ መጀመሪያ ወደ ባህሩ 1 ኪሎ ሜትር ያህል መዋኘት አለም። 1 ኪሎ ሜትር ያህል ከዋኘህ የክላሽንኮቭ ጥይት ቢያንስ መድረስ የሚችለው 700 ሜትር ነው። አያገኝህም። ከዛ በኋላ ዩሼፕ አድርገህ ትመጣለህ። እንግዲህ 4 ቀን እህል 4 ቀን ውሃ ሳልጠጣ ነው አልበላህም፣ አልጠጣህም፣ ካማል እንቅልፍ አለ፣ ምንም የለም። ሄድኩ። ሲሄድ ኪችናችን ጋር ደረስኩኝ። ጋሊ ነው የሚሉት በመርከበኛ። የመሬት ላይ ያለ የመርከበኞች ምግብ ቤት ገባሁኝ። ስገባ ውሃ ስከፍት አለ። ውሃ ግን ምንትን ነው ፍልውሃ ነው። ዘጋሁት። አልተቋረጠም ውሃው። የሚገርም ከዶጋሊ ነው የሚመጣው። ዘጋሁት። ከዛ አንዱ ኩክ ይመስለኛል ሊበላት ያዘጋጃት ፓስታ፣ ከ4 ቀን በፊት ያዘጋጃት ፓስታ አለች። ዲገለጥ ሳረጋት ሱጎውን ምጥጥ አርጋ ሽቦ ሆናለች ፓስታዋ። መልሼ ከደንኳት ከደንኳትና ወጣሁና ሄድኩኝ።
አሁንም እህል አያሰኝም መዳን ነው። አሁን አንጎሌ በፍጥነት እየሮጠ ነው እና ከጓደኞቼ መካከል ቢያንስ አንዱ ማዳን አለብኝ ነው የኔ እቅድ አልኩኝ። ገላይ ጮንቅ የነበረ የቅርብ ጓደኛዬ የዛለት ማታ አብሮ ነበር ያደረው። ገላይን አገኘሁት። ታያቸዋለህ አለኝ። አልኩት ሻቢያ እንደዚህ ይታኛል፣ ስለዚህ ተቀላቅለን መሞት አለብን አለኝ። አሁን ገላይ እማያቁኝ ወደ 6 የሚጠጉ የምድር ጦር ወታደሮችን እየመራ ነው። እንደዛ ነው ታስቦ አልኩት። አዎ ገላይ ማሳመን ይችላልኝ፣ ግን ልከራከር ብል አንዱ ከጎን ይመታኛል። ስለዚህ እሺ በቃ እንቀላቀል አልኩት። እና መሳሪያ ላቀባብል ስል መሳሪያ ሳቀባብል ቆመንበት የነበረው ሆስፒታል ተመታ በመድፍ። ሳይ ሬሳ በሬሳ ነው። እኔ ምንም አልሆንኩ። ተነሳሁኝና ወደ ባህር ነው የሄድኩት። በቃ ገላይን እዛ ጋር ተሰናበትኩት። በመሀል እሸቱን አገኘሁት። ሪክሩት ነው። አሁን ድሬዳዋ ውስጥ መምህር ሆኖ ይኖራል። እሸቱ ሪክሩት ነው። ሪክሩት ማለት ልምድ የሌለው መርከበኛ ነው። ልጅ ነው፣ ላደነው ይገባል። ና እሸቱ አልኩና ባህሩ ጋር ይዤ ሄጄ እሸቱ ዋና ልንጀምር ነው ስለው ዘነበ እኔ እኮ ዋና አልችልም አለ። አይ እነሱን አልሰጧቸውም ትሬኒንግ፣ እኔ አለኝ ትሬኒንግ። እኔ ጀልባ መቅዘፍ፣ ዋና መዋኘትና ለአደጋ ጊዜ ራስን የምትከላከልባቸውን ነገሮች አስተምረውኛል። በቃ እሸቱ ደህና ሆነ አልኩት። መሳሪያን ባህር ጣል ገባው ነው። አሁን አንድ አርሚ መጣ። አርሚ ነው ሲቁራጭ ሲጋራ ይዟል። ጆኒ አለኝ አልኩት። ዋና ትሻለሽ አለኝ። አዎ ተሸከምኝና ሂጅ። እሺ እችላለሁ፣ ግን አንገ ልንገራ፣ 4 ቀን ነው አልጠጣሁም፣ 4 ቀን ምግብ አልበላሁም። አሁን ርዕሰ ምድር ከዛ በኋላ እንዲህ ማአት ነው የሚሄድበት ቦታ ያለው፣ እዛ እስከምደርስ ሁለታችንም እንሰምጣለን አልኩት። እና ለማንኛውም ማስታወሻ አሁን ብዬ ይህን ጃኬት የኔቪ ጃኬት አሁን ለኩና ሰጠሁት። አሁን አይገለኝም ይዞ እርግጠኛ ጃኬቱን እሱ ሲለካ እኔ ባህር ገብቻለኝ። ከዛ ወደፊት ሄድኩ በዩ ሼፕ አድርጌ ርዕሰ ምድሪ ደረስኩኝ። ርዕሰ ምድሪ ስደርስ ወሬ ሊረዝምብ ስለሚችል ላሳጥር፣ ሻለቃ ሮሬሳ የሚባል ሰው አጋጠመኝ። ሻለቃ ሮሬሳ ምናልባት ከሁለት ከሶስት ወር በፊት የስድስት ያህል ክፍለ ጦርን የስፖርት እንቅስቃሴ ስፖርት ቀርጬ እለታለሁ። ልሸውደው ሞክሬ የዛለት አለመሸወዴን እግዚአብሔርን አመሰገንኩኝ። ከሰዓት በኋላ ልቀር ነበረ። ሻለቃ ሮሬሳ አልኩት፣ ወይ በቃ አሁን ቤቴ ጄ ናቫል ቤዝ ገብቼ ምሳዬን በልቼ ተመልሼ ልምጣማም ስለው እዚሁ ምሳ አላለና አስቀረኝ። እግዚአብሔርን ይዛለት ነው ያመሰገንኩት። ምክንያቱም ሮሬሳ እየሸሸ ያለ ወታደር በጥይት እያስንትን እያደረገው እየላከ ነበር። ልክ ሲያይ ዘነበና አለኝ። አቤት። ለዘነበ ምግብ ስጡት አለኝ። አቤት። የዛለት አለመሸወድ ይመታኝ ነበር። በጣም ደስ አለኝ። 2 ብስኩቶች እና 2 የቆርቆሮ ወጦ የሰጠኝ አንድ ሌፍተናንት አብሮኝ ነበረ፣ ኤፍኤስኤስ ላይ ሰራ ነበረ። ለሱ ሼር አረግኩት። ከዛ በኋላ ጀልባ ልመና ሄድን። አሁን እስልምና መሰበክበት ጋር ደረስን ማለት ነው። ለመጀመሪያ ጊዜ እንግዲህ እስላም ጓደኞች ነበሩኝ፣ ክላስሜቶች ነበሩኝ። ምን ባህሉ ለእኔ ተደበላልቆ ነው የሚታይ። አንጥሬ አውጥቼ አላየውም። ለመጀመሪያ ጊዜ ስለ አላህ ስለ ነቢዩ መሐመድ የሰበኩት በዚህ ሙስሊም ነው። ጀልባ ሰጠን። ጀልባዋ እዛ ጋር የምታያትን አረቢያን መጅሊስ ታክላለች። ሲሰጠን ምንድን ያለው ይችን ጀልባ ይዛችኋት ሂዱ፣ እናንተ ልጆች ናችሁ። እናንተ ብትገደሉ እና እኔ አይኔ ቢያይ ባላህ እጠየቃለሁ። ደርግ መቶንም አልረባንም፣ ሻቢያን መቶ ምንም ይረባናል ብዬ አልገምትም። ስለዚህ ሂዱ ለእናታችሁ ትረፉ ነው ያለ። ደነገጥኩኝ። አላህ ማን ነው? ይህ ሰውዬ ስለ አላህ ማን ነው ሰው ያሳንትን ያደረገው? ከጠቅላላ እውቀት ይኖራል። ነቢዩ መሐመድ አሙንጎሌስ መጡ ያስቶኪ እሳቸው ናቸው። እሳቸው ደግሞ ማን ነው እንዴት እንዲቀቡ ያደረገ? ይህ ሰውዬ እንዳለው አላህ ፈቅዶ እናቴ ጋር ከደረስኩኝ እና ለዘር ከበቃው ስለ እስልምና በጥልቀት ለማወቅ እሞክራለሁኝ ብዬ ለራሴ ወሰንኩ። ጥድፊያ ነው። በዚህ መሀል የመዓት ጥይት እንደሚተኮሳስብ በድንገት ልትጠለፍ ትችላለህና በቶሎ ብለን መውጣት አለብን። የሰውየውን ስም እንኳን አልጠየቅኩትም። ማነህ ምንድነህ ምናምን አልኩ። ለእኔ ይሄ ሰውዬ ነቢይ ነው። ከአፋር አካባቢ ነው። አፋር ነው። አፋሮች ናቸው ቀይ ባህር ዳርቻ ላይ ያሉት። ስጽፎ ታየዋለህ እንዴት አይነት ድንቅ ህዝብ እንደሆነ። የአፋር ህዝብ በጣም የሚገርም ነው። ብዙ ጓደኞቼን ከጭንቅ አወጥተዋቸዋል።
ጤና ይስጥልኝ ወዳጆች፣ እንዴት ናችሁ? እንደምን ሰነበታችሁ? የዘነበው ላንቅጥፈት እያዳመጣችሁ ነበር። እኔ በቃ በተለይ በጣም በሳቅ የሞትኩበት ቦታ የጦር ሰራዊቱ አርሚው ተሸክሞት እንዳሻግረው መነመኑን። ጎበዝ፣ እኔ እዚህ በቃ ሆዴን እስኪያበር የሳኩት። የባህር ኃይል አባላት ደግሞ ይህንን የበለጠ ሲሰሙት ምን እንደሚሉ ይታያችሁ። እንግዲህ ሙሉን ያዳመጣችሁት ጀማል አህመድ መሰለኝ ስሙ፣ 120 ይሁን ብቻ የቴሌቪዥን አዘጋጅ ነበር። እኔ አዲስ አበባ ነበርኩ ጊዜና አሳዘነኝ። ጦር ሰራዊቱ ዘንቦላል፣ እባክህ ተሸክመህን ዋኝ፣ እኔን ተሸክመኝ ይላል። እኔ ጎበዝ ሲዋኝ አይቻላቅም፣ በየቀኑ ዋና ልምምድ አድርጋለሁ ምናምን ያለው። ወይ እንደው ቅጥፈት 4 ቀን ተዋጋው ይላል። ወታደራዊ መንፈሱን ደግሞ ሲናገር እኔ መሞት አልፈልግም ይላቸዋል። ጎበዝ፣ ለሀገራችሁ በወታደርነት ቃል ኪዳን ስትገቡ፣ ቃለ መሐላ ስታደርጉ እስከ ሞት ድረስ ነው። አዎ በድል በጦር ሜዳ ላይ ሳይሞት መኖር ይቻላል። የዘነበላ መንፈስ ግን ራሱ በግልጽ ነግሯቸዋል፣ ወታደራዊ መንፈስ ወይ ወታደርነት ውስጡ እንደሌለ ማለት ነው። ሲዋጋ ደግሞ መርከብ እንደምትሰምጥ ይታየው እንደነበረ ሰምታችሁታል። እንግዲህ ራሱ አንደበት ነው። ሌላው ክላሽንኮቭ ጠመንጃን አስመልክቶ ሲናገር 700 ሜትር ይሄዳል አለ። ምን አይነት ክላሽንኮቭ እሱ እንደታጠቀ አናውቅም። እኔ ክላሽንኮቭ ሌላ ስሟ AK-47 ትባላለች። ማክሲመም ሬንጅ 380 ሜትርስ ተብሎ ነው የተማርነው፣ 380 ሜትር። ኢፌክቲቭ ሬንጅ የውጤታማው ደግሞ 300 ሜትር ድረስ ጥሩ ይመታል፣ ይገላል ወይም ያቆስላል። ይሄ ኬት አባቱ እያመጣ ነው? ህዝቡን እኮ በስጥ እንግዲህ እኮ ገደለው። ድሮ ፒሲጄቲ ላይ ነበረ። ፒሲጄቲ ሲል ግርዳ ይላችሁ። ምጽዋ ባህር ኃይል መደብ ከጦር መርከብ ማሸጊያዎች የቦታዎች ስም አንዱ ፒሲ ፒሲ ማለት ፓትሮክራፍት ጦር መርከቦች ነበሩን። በኋላ እኔ ከተቀጠርኩ በኋላ ለጥቂት ጊዜ ሰርተው ዲኮሚሽን እንደሆነው አግራውንድ ተደርገው ነበር እና በእነሱ ስም ነው የሚጠራ ያ ቦታ፣ ፒሲጄቲ ነው የሚባለው። እና ጄቲ ደግሞ እንግሊሽ ነው፣ JETY ማለት የጦር መርከቦች ወይም የማንኛውም መርከብ መጠጊያ ወይም በገመድ ታስረው የሚቆሙበት ቦታ ነው። እና እዛ ቦታ ላይ በስጥ እንግዲህ ስለሚት የፒሲጄቲ በቀቀን ነበር የሚባለው፣ በቀቀን በእንግሊዝኛው ፓሮት የሚባለው ማለት ነው። አሁንም እስቲ ጀማልን እንዳለ ጌታነህ የጋበዛቸውን ታዳሚዎች ሳይቀር ጎበዝ፣ ዘነበላ ቃለ ምልልስ ይደረጋል ተብሎ እንደሆነ አዲስ አበባ ብሆን እንደ የባህር ኃይል አባላት እንዴት እንዳስቻላቸው አላቅም። ቢያንስ እንደ የሆነች ቦታ ተደብቄ ቀመጥና አዳምጬ እንዳለ ጌታነህ ወይም ሌሎች አዘጋጆች ጥያቄ ካላችሁ ብለው ሲጠይቁ ፕሮግራሙ ሲጀመር ከተደበኩበት ነው ወጣ አልና ጥያቄ ያለኝ ነው ምለው። እርግጠኛ ነኝ እምባው ነው የሚመጣው። ይሄ አሁን እናገረውን ነገር ነው እዛ ቦታ ላይ ልናገር የምችለው። የመርከብ ወጥ ቤትን ደግሞ የመርከብ ወጥ ቤት ጋሊ ይባላል። መሬት ላይ ያለ ደግሞ እንደ ማንኛው ኪችን ነው የሚባለው በእንግሊዝኛው። ጋሊ የሚባለው መርከብ ላይ ያለ ወጥ ቤት ክፍል። ብዙ ጊዜ የናቫል ተርሚኖሎጂ ቃላቶች ለየት ይላሉ፣ በጦር መርከብ የሚሆን በንግድ መርከብ እና አንድ ቦታ ላይ ደግሞ ምን ይላል፣ መሳሪያ ሳቀባብል ቦታው በመድፍ ተመታ ይላል። ጎበዝ፣ በመድፍ ከተመታ እኮ ዘነበላም የለም ማንም የለም እዛ አካባቢ። ግቢያችን ውስጥ መድፍ ያረፈበት ቦታ ሁሉ አብዛኛው ሰው ያለቀው በሱ ነው። እንደውም እኛ ግቢ ውስጥ ከእግረኛው የእግረኛው ሰራዊቱ ግቢያችን ከመውረሩ በፊት ማለት ነው። የራሴን የውጊያ ቀጠና ወይም አስመልክቶ ፌስቡክ አካውንቴ ላይ ክፍል 1 ክፍል 2 የምጽዋን ጦርነት ፍሬተና የከበደ ብላችሁ ብጽፉ ታገኙታላችሁ። እኔ አልደጋግመው ብሱን ነገር በተደጋጋሚ በድምፅም በጽሁፍም አስቀምጨዋለሁ። በዛች ሳይት ቦታ የነበረው የባህር ኃይል አባላት በህይወት ያሉም የሚያውቁት ጉዳይ ነው። የዘነበላ ግን ቃት ሳቀባብል ነው አለ እኮ ደግሞ መሳሪያ ሳቀባብል ግቢያችን ውስጥ እኮ ከየካቲት ከጥር 30 ሌሊት በኋላ የካቲት 1 ጠዋት ጀምሮ
መሳሪያዎቻችን በሙሉ የተቀባበሉ ናቸው። የትም ቦታ ምክንያቱም ጠላት እዛ ውስጥ በተለያየ ምክንያት በስለ ላይ ገቡ ሊኖር ይችላሉ። ብዙ አይነት ነገር አለ። በጥርጣሬም የጦር ሰራዊቶችን ያደነኳቸው የካቲት ሁለት ሌሊት ላይ አንድ ሻቢያ ይዘዋል። በዚህ በሲናይ በኩል ነበርን እኛ። ወስዶ ታች ላይ ነው የለጠጠው አንደኛው። በአንድ ጊዜ አወቀው። በቃ ገና ሲያየው ዩኒፎርም እንደኛው ጦር ሰራዊት ይሄ ቁምጣ አድርገው የገቡ አሉ እኛ ግቢ የግሪን ፋቲኩን እና ጎበዝ ዘነቦዳን ካዳመጣችሁ ምንም ችግር የለም፣ ይሰጣችኋል። ግን የሚያሳዝነኝ ምንድን ነው በሀገር ውስጥ ያላቸው የኢትዮጵያ ባህር ኃይል አባላት ምን አለ ብትመክሩት። እርግጥ ነው አንድም የባህር ኃይል ጓደኛ የለውም አንድም። እኔ በቃ አሁን ይሄ እዚህ ቪዲዮ ላይ በቃ በሳቅ የሞትኩት እምባ በእምባ ነው የሆንኩት። ጎበዝ እዚህ እባክህን ተሸከመኝና እየዋኛ አድነኝ ያለው ጦር ሰራዊት ጀማል አህመድ አሳዘነኝ። እኔ በጣም እኮ የሚያስደነግጥ ነገር ነው ጎበዝ። እና በዛ ላይ ደግሞ ሻለቃ ሮሪሳን አንስቶታል። እንግዲህ ሻለቃ ሮሪሳን እርግጥ ነው ያውቀዋል። ለምን እንደሆነ ታውቃላችሁ? ስድስተኛ ክፍለ ጦር የሆነ በዓል ሲያከብሩ ቪዲዮ ካሜራ ተምሯል። እንትና ዘነቦላ ከገላይ ጮንቄ ጋር አብሮ ሄደዋል። እዛ ገላይ ነግረኝ ነበር። እዛ ወርክሾፕ ለገላይ ራሱን ያለቃው ነበርኩኝ። ወርክሾፓችን ውስጥ የባህር ኃይል ጦር መርከብ ይቅርታ፣ የጥገና ክፍል ውስጥ የጦር መሳሪያ ጥገና ክፍል ውስጥ እኛ ጋር ነበር። ገላይ በጣም ላቭሊ የሆነ ጥሩ ልጅ ነው፣ የሽሮ ሜዳ ልጅ ነው። እና የእሱን ስም ያነሳል ብዙ ጊዜ። ለምን በህይወት የለም። ገላይ ደግሞ አይዋሽም፣ በህይወት ቢኖር አምሹር እውነቷን ነገር ይናገር ነበር። የገላይ አሟሟት በጣም የሚያሳዝን ነው። እኔ እንደሰማሁት ጦር መርከብ ንግድ መርከብ ይቅርታ፣ ምድረነክ ጦር መርከባችን 1035 አግራውንድ በሆነች ጊዜ የካቲት አራት ጠዋት እኛ አልሰማንም። እኛ ውጊያ ላይ ነን፣ ግን ሰራዊቱ ኢቫኩዌት እንዲያደርግ ሌሊት ገብታ ባህሩ ለውታ አይዶሎ ነበር። እንግዲህ በመሬት ዙረት ምክንያት የባህር ዳርቻ ላይ ሲኮን ነው የሚታወቀው። ጥልቀት ወደ ሌላ ስታጋድል ጥልቀት ይቀንሳል። ምድረነቅ ጦር መርከብ ቢች ካረገች በኋላ ወደ ባህር መውጣት አልቻለችም። የግድ ባህሩ እስኪሞላ መጠበቅ አለብን እስከ ማታ። በዛ ምክንያት ይሄ ኢቫኩዌት ለማድረግ የነበረው ሰራዊት በሙሉ ለኋላ ወጥቶ ነበር። ይህን ታሪክ ሰማሁት እኔ አዲስ አበባ ላይ ነው። ክትመታ ግን መርከቧ ስትመታ የመጨረሻ ፓይሮ የምትባል እንደው ጥይት ካለቀብኝ በኋላ እንግዲህ እኔ ወርክሾፕም ስለነበረ ወርክሾፓችን ውስጥ ጥይት ሞልቷል። ግን ቅርብ ርቀት ላይ ያለችው ያቺ የእኛ መጋዘን ስለነበረች እዛ ሲሄድ አመድ ሆኗል እንዳለ ውስጡ ያለው ነገር ሁሉ ግቢ ውስጥ እሳት በሳት ሆኗል። ኦልሬዲ ሶስተኛ ሜካናይዝድ የሚባለው 91 ታንክ ጥሎ ሻቢያ በእኛ ታንኮች ነበር የእኛን ግቢ የሚወቅጠው። እና ከዛ በፊት የነበረው ውጊያውን አስመልክቶ ያው እንደነገርኳችሁ ጽፌዋለሁ። ግን ይህም ቪዲዮ ላይ በጀልባ መውጣቱን ተናግሯል። እንዳለ ጌታነህ ላይ ደግሞ ዋና የሚባል ምናልባት እኔ በአይኔ ያየሁት ከቤዝ ሆኜ ጀልባ አግኝተው ከዚህ ከርዕሰ ምድር አጠገብ በኦሪንግ በእጃቸው እየቀዘፉ ያመለጡ ልጆች አይቻለኝ። ምናልባትም እዛ ላይ ይሆን ግን እሱ የሚናገረው እንደሰማችሁት ከጀማል አህመድ ጋር ከሃይማኖት ጋር አያይዞት ምናልባትም ጀማልን እና ወይ ሙስሊሞችን ለማማለል ይመስለኛል። በዛን ወቅት እንዲህ አይነት ኮንቨርሴሽን ይኖራል ብዬ አልገምትም። እኔ ጀልባ ከተገኘ አስገድደንም ይዞ መሄድ ያኔ ህይወትን ለማዳን የተገኘ ነገር ይዞም በቃ። ምክንያቱም ግቢው በሙሉ ተይዟል። የራሳችን ጦር ሰራዊት ጥሎ ነው የመጣው። ኢቫኩዌሽን መሆን የነበረበት ቀደም ብሎ ነበር፣ ግን የካቲት አራት ጠዋት ነው የተጀመረው። ከዛ በፊት ጠፍተው ሄዱ፣ ሳይዋጉ ሄዱ፣ ምንም ነገር ቃታ ሳይስቡ የሄዱ ብዙ ሰዎች ነበሩ። ድል የኛ ቢሆን ኖሮ ብዙ ጉድ ይወጣ ነበር፣ ብዙ ጉድ ይወጣ ነበር። ግን ባህር ኃይል መደብ የነበረው ውጊያ አስፈላጊም አልነበረም። ያለውን ነገር ሁሉ አውድሞ ሰራዊቱ ኢቫኩዌት ማድረግ አለበት። ለምን ብትሉ የራሳችን ታንኮች፣ የራሳችን መድፎች በጠላት እጅ ገብተው ያቺ የበሬ ግንባር የምታግል ግቢ እንደ ጉድ ነበር የምትደበደበው።
ከዛው ስትራሱ መትረፋችን ይገርመኛል። ግን ተዋክተናል ይ ዘነበውላ ቤት ነው መድፉ ሊተኮስ ይል አቀባብሎት ነበር ጠመንጃው ነው ሰምታችኋል እንጂ ተኩሼ መጣው የሚበቡት አይደለም የለም። ይሄ ስጥ እንግዲህ አቁም በሉት ባካችሁ። እኔ በቃ እቺ እንትኗን እያየሁ ስቃለሁ። ባክ ተሸከበኝና አድነኝ ዋኝ ወደ ባህር ዋኝና እኔን ማድነኝ ሲል ሸውጄው ሄድኩኝ። በኋላ ይላ በጀልባ ነው ያመለጠው እና ዩሼፕ የተደረገው የዋና እኔ ማስታውሰው ደረጀን ነው። ደረጀ በዋና ሞክሮ ነበር። ደረጀ ይዝ ዶልፊን ማለት ነው። በጣም ጥሩ ከኛ የተሻለ ፍጥነት አለው። ረጅም ነው። አንድ የሚቀሰው ረጅም ይዞት ሲሄድ እንግዲህ አንድ ቅጥር ስለሆንን በደንብ ነው የምንተዋውቀው። ጓደኛዬም ነው። ተዋት ሂድ ቆይ ጀልባዎች ይመጣሉ ተብሎ ከርዕሰ ምድር ከገባም በኋላ ከጦር መርከብ ኢትዮጵያ ጋር ደረጀ የሚባል ሬዲዮ ማን ተገናኝቶ ነበር እና የእኛ ጀልባዎች ይመጣሉ በቃ እንሄዳለን እያልን እያለ ደረጀ የትናየት ከሄደ በኋላ ተመልሶ መጣ። እሱን አስታውሳለሁ። ዘነበ ግን ዩሼፕ ደርሶ አትሊስት እንዴት አናየውም እኛ ርዕሰ ምድር ከነበረ ጎበዝ። ብዙ እንግዲህ እሸቱ የሚባለውን ልጅ ደግሞ ብናገኝ ደስ ይለናል። ግን እሱ መርጦ እሸቱ የሚባል የኑራ ባናቅም 1982 ቁጥር እንደሆነ ነው የተረዳሁት። ብቻ ይህን ስጥ እንግዲህ አስቆሙት። የባህር ኃይል አባላት ምን ነው ዝም አላችሁ ነው? ይቀደድ ብላችሁ ይሆን? እኔ ቪዲዮውን ባገኘሁ ቁጥር ወደቨር ኢትዝ መልስ እሰጣለሁ። ስላዳመጣችሁ አመሰግናለሁ ጎበዝ። እንግዲህ ቀደዳውን እየሰማችሁ ተዝናኑበት። ፕሬዚዳንት መንግስቱን ሰድቧል። መድረክ ሰጥታችሁት እንትን ላይ ብሔራዊ ቲያትር ላይ ዘራቸውን ቆጥሮ በማያውቀው ነገር እንዲህ አይነት ሰዎችን እየጋበዛችሁ ህዝቡን አታጃጅሉ እባካችሁ። ጋዜጠኞች እንዳለ ጌታ ነህ። በተለይ እውነቴን ነው። አንተ አሁን የዋህ ነገር ነው። እኔ እንዳለ ጌታ ነህን ካየሁት በስሜታዊ ሆኖ ያንን ነገር የተጻፈ ሁሉ እኮ አይነበብም። እንዳለ ጌታ ነህ ዶክተር እንዳለ ጌታ ነህ። እንግዲህ እኛም እኮ የላይፍ የራሳችን ኤክስፒሪየንስ አለን። መጽሐፍ አንብቡ ብለው የሚመክሩን ሰዎች አሉ። ያገኛችሁትን ሁሉ አንብቡ ከሆነ መታመምም ይመጣል። እርግጥ ነው በአንድ ወቅት የማናቸው የአዲስ አበባ ዩኒቨርሲቲ የአማርኛው ምሁሩ ስብሐት ገብረ እግዚአብሔርን አስመልክቶ መፈክር የለም በእንትን ላይ የሚሰቀል እኔ አሁንስ ሰለቸኝ ማንበብ ስል ታዲያ ይሄንን አንብባ ብሎ ባዶ ግድግዳ አሳይቶ ነበር ይባላል። የማይጠቅም መጽሐፍ ነው ይሄ የተጻፈው ሁሉ ይነበባል ያለው ማን ነው? ለምሳሌ ታዋቂው ደራሲ ሐዲስ ዓለማየሁ የምንድን የሚባለው ፍቅር እስከ መቃብር እኔ እንጃ እንግዲህ ከ11 ጊዜ ምናክል ብዙ ጊዜ ነው ያነበብኩት። በጣም ደስ የሚል መጽሐፍ ነው። ያስለቅሳል፣ ያሳዝናል፣ ያስደስታል፣ ይመስጣል። ብዙ ነገር አለው። እውቀትም ትምህርትም አለው። የሀገራችን ባህል አለ። ብዙ ነገር አለው። እንዲያውም የኮሚኒዝም ኮንሴፕት ናቸው እስከ መባል ደርሶ ነበር። በኋላ የልምዣት የሚባል መጽሐፍ ሲያሳትሙ ምን ተባለ? እኔ ያስታውሳለሁኝ በደርግ ጊዜ የልምዣት ሲታተም ፍቅር እስከ መቃብር የሐዲስ ዓለማየሁ አይደለም እስከ መባል ድረስ። ምክንያቱም መጽሐፉ በጣም ነው የሚያስጠላው። እስከ መሀል ድረስ እኔ ብዬ ፌዳ ፖኝ የተውኩት ማለት ነው። ከፍቅር እስከ መቃብር ጋር ሲተያይ በፍጹም ፍቅር እስከ መቃብርንም የማንበብ ነገር የመጣው አባታችን ነው። የእኔ አባት አንብቦት እሱ በቃ እየተመሰጠ አንብቦት ከዛ በኋላ እንግዲህ ይታያችሁ። ገና የአንደኛ ደረጃ ተማሪ ሆኜ ነው ያነበብኩት እሱን። ብዙ የአማርኛ ጽሁፎች በዛን ጊዜ በጣም የሚመስጡ በደርግ ጊዜ በተለይ እነ ብርሃኑ ዘሪሁን፣ በዓሉ ግርማ የእነሱ መጽሐፍቶች የሚነበቡ ናቸው። ሰውየው ማነው ነው ዋናው ጸሐፊው። የዘነበ ወላም በቀቀን ሰው እያነበበ የሚያደንቁ አሉ፣ እኔ አይቻለሁኝ። ግን እነሱ ያላወቁት ምንድን ነው የሰዎችን ስነ ጽሁፍ፣ በተለይ የአማርኛ ስነ ጽሁፍ ችሎታው በጣም አሪፍ ነው። ዘነበ ወላ ጀነራል ኖሌጅ ናቲንግ። አሁን ስለ እንዳለ ጌታነህ ጋር ሆኖ ምንድን ነው ስለ ጆን ኤፍ ኬኔዲ የጆን ኤፍ ኬኔዲን ታሪክ ተምረ ነው። የባህር ኃይል አባል የነበረ ነው።
ኮማንደር ደረጃ የነበረ ነው። ከተመታሽ ጦር መርከብ መትረፉን ታሪኩን እናውቃለን። ዝነብ ወላ የራሱን ቅጥፈት ከጆን ኤፍ ኬኔዲ ጋር አገናኝቶ እንደገና ደግሞ ለጆ ባይደን ደብዳቤ ጻፉ። እባካችሁ እስቲ የእንግሊዝኛ ችሎታውን የምንይለትና የጻፈውን ደብዳቤ ያሳየን በሉት። ዝነብ ወላ ልክ አቤ ጉበኛ የአራተኛ ክፍል ተማሪ የነበሩ ናቸው። ግን በእነ አቤ ጉበኛ ጊዜ የነበሩ ተማሪዎች የሶስተኛ ክፍልና የሁለተኛ ክፍል ተማሪ የእንግሊዝኛው ካሪክለም ጥሩ ስለነበር ከአንደኛ ክፍል ጀምሮ ስለሚማሩ በጣም ጎበዞች ናቸው። ጳውሎስ ኞኞን ውሰዱ። እስከ አራተኛ ክፍል የተማሩ ግን የእንግሊዝኛ ችሎታ ከፍተኛ ስለሆነ በደንብ እንትን ይላል። ማለትም ተርጉሞ ምን ብሎ ያቀርብ ነበር። ዘነበ ወላ የሚገርም ነው። እኔ አንድ እውነት ንገራችሁ፣ ዳዊት ገብረስላሴ የሚባል 1975 ኢንቴክ፣ እንዲሁም ከኢንቴክ ሁለተኛ ወጣ ልጅ ነው። ጠቅላላ ለእሱ ይተረጉምለት የነበረው ለዘነበ ወላ ዳዊት ነበር። አሁን የት እንዳለ አላውቅም። ዳዊት ገብረስላሴ የሐዋሳ ልጅ ነች። በጣም በጣም በማቴማቲክስ በፊዚክስ ያመጣው ውጤት ከፍተኛ እንደነበረ ከ1975ቶች ሰምቻለሁኝ። ከእኔ ጋር ደግሞ ጦር መርከብ ላይ ነበሩ። በጣም ኢንቴሌክቹዋል ነበረ እና የሚተረጉምለት እነዚህ የነ አይዘንሃወር የሚባሉ የአሜሪካን ትላልቅ ጦር መርከቦችን አስመልክቶ አሜሪካን እሰምታለሁ ሁሉ አለ እኮ። ሰምታችኋል? የዳለ ጌታ ውይይት ላይ ማለት ነው። ጎበዝ። እኔ ከዚህ በላይ በቃ ብዙ መናገር አልፈልግም። ለዚህ ቪዲዮ መልስ ለመስጠት ያህል ብቻ ነው። እንግዲህ ችግር ያለ ዋና መማር የፈለጋችሁ ተሸክሙም ያሻግራል። ላይፍ ሴቨር አድርጋችሁ ለጊዮን ሆቴል ወይም ለሆነ ስዊሚንግ ፑል ብትቀዙት ይሻላል። አመሰግናለሁ ጎበዝ። ሰላም ሁኑልኝ።